በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት፣ ኦርቶዶክሳውያን ወገኖቼ፣ ከሁሉ በማስቀደም የእግዚአብሔር ሰላም ከሁላችንም ጋር ይሁን፣ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን፣ አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አምላካችን መድኃኒታችን ኢየሱስ ክርስቶስ አዳምን ከነ ልጆቹ ለ5500 ዘመን ተፈርዶበት ከነበረው መርገመ ሥጋ፣ መርገመ ነፍስ፣ ሙስና፣ መቃብር፣ ርደተ ሲኦል ሁሉ ነፃ ያወጣው ዘንድ እኛን ከመውደዱ የተነሳ በመስቀል ላይ ስለኛ መከራን ተቀብሎ የዕዳ ካሳችንን ከፍሎ ሞትን አሸንፎ መቃብርን ሽሮ ሲኦልን ረግጦ በሦስተኛው ቀን ከሙታን ተለይቶ በኃይልና በስልጣን መነሳቱን፣ ዲያብሎስ በመስቀሉ ድል መነሳቱን፣ አዳምና ልጆቹ ከኃጢአት ባርነት ነፃ መውጣታቸውን ያወቅንበትና ይህን ታላቅ የትንሣኤውን ብስራት የሰማንበትን ይህንን በዓለ ትንሣኤውን እንድናከብር እግዚአብሔር እንድናመሰግን የእሱ ቸርነትና ምሕረት ስለበዛልን ክብርና ምስጋና ለእሱ ይሁን በማለት ይህ ክፍለ ጊዜ እንደምታውቁት ጥያቄ ለሚያቀርቡ አባላቶቻችን ለጥያቄው መልስ የምንሰጥበት ክፍለ ጊዜ ነው። ዛሬም እንዲሁ አንድ አባላችን ላቀረቡት ጥያቄ ተገቢውን መልስ ልንሰጥበት ስለቀረብን እናንተም እንድትከታተሉት ወይም ይህን በድምፅ የሚተላለፈውን መልስ እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል፣ ለምንድን ነው በአሁኑ ጊዜ ከትዳር በፊት ሩካቤ ሥጋ እንደ ኃጢአት ሳይሆን እንደ ፋሽን የሚቆጠረው የሚል ነው። ከሕጋዊ ወይም ከክርስቲያናዊ ጋብቻ በፊት ሩካቤ ሥጋ ማድረግን ትውልዱ ለምን እንደ ፋሽን ይቆጥራል የሚል ነው። እንግዲህ ነገሩ እንደተባለው በስፋት የሚታይ የዘመናችንና የወቅቱ ችግር ነው። ግን ይሄ እንደ ፋሽን ተብሎ የተገለጸው የልቅ የሆነ የግብረ ሥጋ ግንኙነት በሰማያዊው ወይም ደግሞ በመንፈሳዊው ሕግ ብቻ ሳይሆን በዚህ በምድራዊውም ስርዓትና ሕግ የማይፈቀድና በሕግ ፊት አስቀርቦ የሚያስቀጣ ከሰውኛ በጎ ምግባር ውጭ የሆነ
የሰውን ክብር የሚያጎድፍ አንዳንድ ጊዜ በሁለት እግር በሁለት እጅ በሌሎቹም የሰውነት ቅርጻችን ሰው ሁነን ከመታወቅ ውጭ በስነ ምግባር እና በሚታይብን በጣም አሳፋሪ ድርጊት ስንታይ ደግሞ ወደ እንስሳነት ባህሪ ሁሉ የተቀየርን እስከምንመስል የምንታይበት በጣም በእግዚአብሔር ዘንድ ሳይሆን በሰው ዘንድም የተጠላ ባህሪ ነው ማለት ነው። እንደተባለው የሰው ልጅ ገና ሲፈጠር በአዳማዊ ባህሪ ከሁሉ ፍጥረታት የላቀ አእምሮ ያለው የሚጎዳውና የሚጠቅመውን የሚያዋርደውና የሚያከብረውን ነገር ለይቶ ለማወቅ ትልቅ ብሩህ አእምሮ የተሰጠው ነው የሰው ልጅ። አዳምም ቢሆን ያን ሁሉ ኃላፊነት እንዲሸከም እኮ የተያዘዘው ያንን የተያዘዘውን ትዕዛዝ ወይም ሕግ የሚጠቅመውና የሚጎዳው የትኛው እንደሆነ ለይቶ ለማወቅ የሚያስችል ብሩህ አእምሮ እንዳለው ከዚህም በላይ ብዙ ነገር የመሸከም አእምሮ መዝገብ እንደሆነ በእያንዳንዱ ሴከንድ የማይሰንፍ የማያንቀላፋ የማይሳሳት ቢሳሳትም እንኳን አውቆ የሚያጠፋ አውቆ የሚሳሳት አውቆ ኃጢአተኛ የሚሆን ካልሆነ በስተቀር ሳይታወቅ የሚባል ነገር እንዳያስብ አድርጎ የተፈጠረ ፍጥረት መጀመሪያ ይህን ነው ማየት ያለብን። ከኃጢአት በፊት እኮ አዳም 7 ዓመት ከምናምን ወር በገነት ሲኖር ያ ጤናማ አካል ያ ብሩህ አእምሮ እንዴ! እግዚአብሔር እኮ እኛን ከመውደዱ የተነሳ በመስቀሉ ላይ የከፈለልን ዕዳ ዳግም ወደ ቀደመው ክብራችን እንዴት እንደመለሰ ከሁሉ የሚበልጥብን የዚህ ፍቅር ስለሆነ እንጂ እኮ ሲፈጥረንም እኮ የእሱን እኮ መለኮታዊ እኮ እስትንፋስ አዋቂነት፣ ለባዊነት፣ ነባቢነት፣ ሕያዊነት ያላትን ነፍስ እኮ ነው የሰጠን። ኃጢአት ባንሰራ በደለኞች ባንሆን በዕፀ በለስ ባንሞት እኮ እየታደሰን ሺህ ዓመት ኑረን እየታደሰን እንዲህ ምን የሚቀጥል ሕይወት ነው እንዴ? የእኛም የተፈጥሮ ባህሪ እኮ በፍጡርነት ባህሪ ቢሆንም እንኳ ዘላለማዊነት አሁንም እኮ እንደገና ትንሣኤ የሚኖረን በነፍሳችንም ለዘላለም ወደምንኖርበት በኃጢአት ምክንያት ወደ ሲኦልም ተጥለን ቢሆን ለዘላለም በስቃይ ውስጥ የምንኖርበት በጎ የሰራን ደግሞ ወደ ዘላለም ሕይወት ወደ ጌታዬ ደስታ ግቡ ተብለን ለዘላለም ወደምንኖርበት ሕይወት ይህ እኮ ከሱ በጥንተ ተፈጥሮ የተለገሰን ጸጋና የተፈጥሮ ሀብት ነው። ስለዚህ የሰው ልጅ ይህን ሁሉ ክብር ኑሮት እያለ ደግሞም ለዚህ ፈተናው የሚገባውን ነገር ከፈተና የሚድንበትን ለወንዱም ለሴቱም እግዚአብሔር በተፈጥሮ አዘጋጅቶ እያለ እንደተባለው ገና ለአቅመ ሔዋን ያልደረሱ ሴቶች፣ ለአቅመ አዳም ያልደረሱ ወንዶች በተለያየ ምክንያት ወደዚህ ዝቃጭ ወደሆነ በስነ ልቦናም ይሁን በስነ ምግባርም ቢሆን በሰው ዘንድ የበታች ሊያደርገን ወደሚችል የወረደ ማንነት ሁሉ እንድንወድቅ የሚያደርገን ከራሳችን ፍላጎት፣ ከራሳችን ክፉ ምኞት፣ ከራሳችን የፍትወት መቃጠል በመነሳት ሌሎችም ወደዚህ ኃጢአት ከጋብቻ በፊት እንድንገባ የሚገፋፉን ዘመኑ፣ ጊዜው፣ ስልጣኔው፣ ሳይንሱ የሚያመጣብን ብዙ ምክንያቶች አሉ። በእርግጥም አዎ።
የእኛ ህይወት እኮ ሲታይ በየቀኑ የምንሰራውን፣ የምንናገረውን፣ የምንሆነውን ነገር ስናስብ እኮ የኃጢአታችን ብዛት ስንቆጥረው እኮ እንዲሁ ዲያብሎስ ዛሬም ቢሆን እኛን የሸቀጥ የኃጢአት ሸቀጥ ማራገፊያ መጋዘን አድርጎናል። የማይጫወትብን ነገር የለም። አንድ ኃጢአት ብቻ አይደለም እኮ የሚዋጋል። አሁን ማርያም መግደላዊትን ሰባት መናፍስት አደሩባት ብለን እናገራለን። ሁሉም ሰው ከእሷ የበለጠ ኃጢአት ያለው ሰው ሁሉ ይናገራል። ሰባቱም መናፍስት ሰባት አይነት ኃጢአት ያሰሯት ነበር። የዝሙት መንፈስ፣ የትዕቢት መንፈስ፣ የጽርፈት መንፈስ እንዲህ እያሉ ሰባት የሚደርሱ ኃጢአቶች በእውነቱ አሁን እንደእውነቱ እንናገር ከተባለ በዚህ ዘመን እንኳን አዋቂ የሆነው ትልቆቹ ሰዎች ቀርቶ ህፃናት አሁን እንደተባለው ለአቅመ ሔዋን ለአቅመ አዳም ያልደረሱ ሴቶች ወንዶች የሚሰሩትን ኃጢአት ብናይ የማርያም መግደላዊቱ ስንት ጊዜ እጥፍ ሊሆን ይችላል? አይገርምም እንዴ? ትንሿ ኃጢአተኛ ናት ማለት ነው እኮ እሷ በእኛ በዛሬ በዚህ ዘመን ሲታይ በጣም የሚገርም ነው። እነዚህ ህፃናቱ ብዙዎቹን እግዚአብሔር መንፈስ ቅዱስ ፈቅዶ እኮ ስናገኛቸው መስመር ላይ ገና በህፃንነታቸው ጥቅሙንም እንኳን ሳይረዱት ለስሜቱ የሚገባ የአካል መጠን ሳያደርሱ በዚህ ፍትወት የመቀጠል ልምምዱን የሚያደርጉት እንደው ህፃናት ልጆች ገና በእድሜያቸው ወደ ትምህርት ቤት ሄዱ ብንል ከኬጂ ወይም ደግሞ ከመዋለ ህፃናት ጀምሮ እኮ በዚያን የእድሜ ክልላቸው ወደዚያ ትምህርት ቤት ሄደው የትምህርቱን ዓለም መቀላቀል እንዳለባቸው ባሉበት የእድሜ ደረጃ ተጠንቶ ተገቢ ነው ተብሎ ስለታመነበት ደርሰዋል። ለዚህ ለአጸደ ህፃናት ማቆያ ቦታ ገብተው ለመዋል በእድሜ ደረጃቸው የዚሁ ሊቃውንት አጥንተው እኮ ይቻላል ተብሎ ስለተሰጠ ዓለም አቀፍ ስምምነት ስለተደረገበት፣ እኛ ግን በምንም መለኪያ ለዚያ ሳንደርስ ገና በህፃናት ይህን ነገር እንግዲህ የሚያደርገው ያው ጠባቂ የሌለው ሀብት ንብረት እንደምናውቀው እንስሳ ሰው በመሰረቱ በነፍሱ በህይወቱ እኮ ጠባቂ እንስሳ ነው ማለት ነው። ጠባቂ ያስፈልገዋል። ለዚህ እኮ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የበጎቹ ጠባቂዎች ሰንፈዋል፣ አልሰበሰቧቸውም፣ እንዴ አልመገቧቸውም፣ አልተንከባከቧቸውም፣ ወደ በረቱ አላስገቧቸውም፣ ብቻ የጥበቃው ስራ ተጓሏልና በጎቹ ባዝነዋል ማለት ተበትነዋል ማለት ተሰብረዋል ማለት ደክመዋል ማለት ምን ማለት ነው? እኮ የኃጢአት ጉዳይ ነው። ለዚህም ነው እኔ ለበጎች ራሴ ባለቤት ስለሆንኩኝ መልካም እረኛ ሆኜ መጥቻለሁ። አስፈላጊ ሁን እንኳን በበጎቹ ላይ ሌላ የህይወት ዋጋ የሚያስከፍል ፍርድ ቢመጣም እኔ ከበጎቹ ቀድሜ ዋጋ ከፍላለሁ ብለዋልና ለዚህ ነው ጠባቂ ያስፈለገለኛ ለህይወታችን። ሁልጊዜ የሰው ልጅ ስሁት ፍጥረት እየሆነ ያንን በተፈጥሮ ያገኘውን ብሩህ አይምሮውን አዋቂ አይምሮውን ክፉና መልካም ለበለይ የተሰጠውን ጸጋ ትቶ ወደ ጥፋት መንገድ ስላመዘነ ዛሬም ዳግም ክርስቶስ ከሞተልን ካዳነን ወደ ቀደመ ክብራችን ከመለሰን በኋላም የሰው ልጅ ይሄ ነው። ስለዚህ ይህን ለምን ከጋብቻ በፊት የወጣት እንደ ፋሽን እንግዲህ ክብራቸው በነውራቸው ነው። ሐዋርያው ቅዱስ ጳውሎስ እነዚህ የመስቀሉ ጠላት ሆነው ያያቸውን ሰዎች ክብራቸው በነውራቸው ነው ብሎ ሆዳቸው አምላካቸው ነው ብሏል በፊልጵስዩስ መልእክቱ ላይ። እንግዲህ ይሄ ትውልድ እንግዲህ ነገር ተገልብጦበት ውርዴቱን እንደ ክብር የቆጠረ ትውልድ ከሆነ ለዚህ ለሚያልፈው ለሚጠፋው ለጊዜያዊ ስሜት ማለት ነው፣ በነፍስ ብቻ ሳይሆን በስጋውም ለሚረክስበት ለሚወረድበት ርካሽ ነገር ተስገብግቦ ለዚህ ቅድሚያ ሰጥቶ ደጋግመን እንዳስተማርነው የሚፈጽመው ኃጢአት በነፍስ ብቻ መኮነኑ አይደለም የሚገርመው በሚኖርባት በዚች ዓለም በሚኖርበት ማህበረሰብ መካከል በሚኖርበት የስራ ቦታ ሁሉ በሚኖርበት ማህበራዊ ጉዳይ ሁሉ የበታችነትን
የበታችነትን፣ ውርደትን፣ ከሰው ማነስን፣ መሳቀቅን፣ መደንገጥን፣ መፍራትን፣ የተረጋጋ ሁሉ ህይወት እንዳይኖር ማድረግን፣ መገለልን ሁሉ ተሸክሞ የሚንቀሳቀስ ወራዳ ፍጥረት ነው ማለት ነው። እንግዲህ ለዚህ የሚያደርገው አንዳንዱ ነገር ያው በትልቅ ነገር ለዚህ ወደ መሰረታዊ ነጥቡ ስንመጣ ትልቁን ችግር መውሰድ ያለባት ቤተክርስቲያን ወይ የቤተክርስቲያን አባቶች ናቸው። ጥበቃ ስለሌለ ነው። እነዚህ ልጆች ቅዱስ ጳውሎስ ከህፃናቱ ጀምሮ እንዴት መጠበቅ እንዳለብን ህፃናት ሳላችሁ እንደ ህፃናት በአይምሮ ህፃናት ሳላችሁ እንደ ህፃናት ወተት እግታችኋለሁ። ቃለ እግዚአብሔሩን ነው፣ ምክሩን ነው። ህፃናቶቹን ገና በአይምሮ ህፃናት የሆኑትን በእድሜም ህፃናት የሆኑትን በእድሜ ደረጃቸው ሊቀበሉት የሚችሉትን ያስፈልጋቸዋል ብለን ያመንበትንና መጥነን በአይምሮ ጨቅላና ህፃን ለሆኑት ሰዎች ያንኑ በእድሜያቸው ደረጃ ያለውን ትምህርት ሰጠን ኮትኩተን ማሳደግ አለብን። ለበሰሉት በሳል ትምህርት ነው። እንዲህ እያደረግነን መንፈሳዊ ህይወታችን ሳይወላገድ ለሌላ ለጥፋት መንገድ አልፈን ሳንሰጥ አባቶቻችን ተንከባክበው እየጠበቁን ከመከራ ከውድቀት ከዚህ ከዝሙት ሀሳብ ያለ እድሜያችን በለጋ በእንጡ ገና በንቡጥ እድሜያችን ውስጥ ክብራችን ሳናጎድፈው ቅድስናችን ሳናረግሰው ለዚያ ለተቀደሰው ጋብቻ በስርዓት ሆነን ከነ አቋማችን ከነ ማንነታችን ሰው ኮርቶብን እኛም ኮርተን ጋብቻችን ሁሉ የተቀደሰ በእግዚአብሔር ሀሳብ ውስጥ የተደገፈ እንዲሆንልን ለዚያ ነገር ሳንደርስ የምናደርገው ነገር አንዱ የቤተክርስቲያን አባቶች ጥበቃ፣ ትምህርት፣ ተግሳጽ የማነስ ሁኔታ ነው። ሌላው ደግሞ በየዘመኑ ያለው ይሄ ወረርሽኝ ማለት ይቻላል ከሰለጠነው ዓለም ከምንላቸው ያው የሚጠቅመውን ሳይሆን በህይወት የሚጎዳንን እንደማይበላ አጥለቅልቀው በኑሮ በኢኮኖሚ አነስተኛ አገር ውስጥ ለምንኖረው ማህበረሰብ የሚያራግፉብን ሸቀጥር የኃጢአት ሸቀጥር እንግዲህ በፊልም መልክ መጥቶ የምናየው ነገር አለ። በተግባርም ይመጡና ያሳዩናል። ዛሬ ለወሲባዊ ክፉ ስራ የሚሸጡ የሚለወጡ ያለ እድሜያቸው ስቃይ የሚደርስባቸው ከሀገራቸው ከቤተሰባቸው ሁሉ ተነጥቀው እየተወሰዱ በተኩላ በንግድ ስራ የሚቸበቸቡ መዓት ፍጥረታት አሉ፣ መዓት የሰው ልጆች አሉ። እጅግ ያሳዝናል። እና እነዚህ ከባዕድ ሀገር የሚመጡ ዘመናዊነት ያላቸው ፋሽንነት ያላቸው ስልጣኔ ያላቸው የሚመስሉ ትውልድን የአንድን ሀገር ማንነት ለመቆጣጠር ወይም ደግሞ ያችን ሀገር በስነ ምግባርም በኢኮኖሚም በሌላም ነገር ለማዝቀጥ ትውልዱ ሁሉ በእንዲህ አይነት የስነ ምግባር የሞራል ውድቀት ውስጥ እንዲወድቅ ሆን ብለው የሚያራግፉብን የኃጢአት ሸቀጥ ትልቁን ደግሞ ቦታ የሚሸፍን ለጥፋታችን ትልቅ አስተዋጽኦ የሚያደርግ ነው ማለት ነው የሚያደርግ ነው። ሌላው በቤተሰብ በአካባቢ ባለ ሁኔታ ይወሰናል። እንግዲህ ዛሬ አሁን እንዲህ አይነት ውስጥ የሚገቡ ገና ለአቅመ አዳም ለአቅመ ሔዋን ከመድረሳቸው በፊት በእንዲህ አይነት ነገር የሚወድቁ ወጣቶችን ህፃናትን ስናይ የአካባቢ ሁኔታ አብዛኛው የሚወስን ነገር ከቤተሰብ ጀምሮ የምናየው ነው። ብዙ በጨዋነት ቀጥ ብለው ሳይወላገዱ ነገሩን እንኳን እንደ አንድ ቀን ሳያስቡት እንደ ቁም ነገር ሳይቆጥሩት በእግዚአብሔር ፈቃድ ተፈጥሯቸው ሲነግራቸው የእድሜ ደረጃቸው ሲደርስ ወደዚህ ዓላማ የሚገቡም አሉ። እንደው መቼስ ስለተነሳ ነው ገና ከጋብቻ በፊት የሩካቤ ስጋ ልቅ የስጋ ግንኙነት የግብረ ስጋ ግንኙነት የሚለውን ነገር ስለተነሳ እንጂ ዛሬ ትልቁም ሰው ነው። እነዚህስ በብዙ ምክንያት እድሜያቸው ደግሞ እድሜያቸው እነዚህ በህፃናት ያሉ ሰዎች ደግሞ ቅድም ካልነው የቤተ ክርስቲያን አባቶች
ህጻናትም ኮትኩተው በትምህርት ሃይማኖት አለማሳደጋቸው አንድ ችግር ነው ብለናል። እንደ ፋሽንና እንደ ስልጣኔ ተቆጥሮ ከውጭ የሚመጣው የኃጢአት ሸቀጥ ብለናል። በሶስተኛ ደረጃ ደግሞ ከቤተሰብ ጀምሮ የአካባቢው ማህበረሰብ የምናየው ነገር ለዚህ ነው። በሶስተኛ ደረጃ የእድሜ ደረጃችንም የእድሜ ደረጃ እነዚህ ህጻናት እሳት ገና ነፋስ ውስጥ ናቸው ያሉት፣ ነፋስ ውስጥ ነው ያሉት። እንግዲህ ከአራቱ ባህርያተ ስጋ ሰው ሲፈጠር እነዚሁ አራቱ ባህርያተ ስጋ በቅደም ተከተል በእኛ ላይ የሚነግሱበት የሚሰለጥኑበት ዘመን አላቸው። የመጀመሪያው የነፋስነት ባህሪ ነው። ቀጥሎ የእሳትነት ነው። ከዚያ ደግሞ የውሃነት ነው። ከዚያ የመሬትነት ነው። መጨረሻው ወደ ሞት የምንመለስበት ዘመን እንዲህ ነው የሚሰለጥነው እና አሁን የነፋስነት ባህሪ ነው። ገና ለጋብቻ ከመድረስ በፊት እንደዚህ የሚያደርገን ነፋስ ደግሞ ያው የምናውቀውን የማይደርስበት የለም በባህሪው ማለት ነው። ነፋስ በዚህ ባህሪ ውስጥ እድሜም አንድ አስተዋጽኦ አለው። በሌላ መልኩ ደግሞ ስናይ ከነሱ ውጭም ቢሆን በጋብቻም እየኖረ ወደ ጋብቻም መጥቶ በስራ ላለመጠመድም አንዳንዱ እድሜውን በከንቱ ምክንያቱም በቁም ነገር ውስጥ መግባት ፈረስን ምንገራው በልጓም ነው አይደል? የሰው ልጅም እኮ አንድ የሆነ ልጓም ውስጥ ካልገባ ተጠያቂነት፣ ኃላፊነት እንዲሰማው የሚያደርግ ነገር ውስጥ ሳይገባ ዝም ብሎ በመንዘላዘል ትዳር ራሱን የቻለ ልጓም ነው። በስራ ኃላፊነት ባለንበት ምንም ትንሽ የሚሆን ትልቅ የሚሆን ስራ ኃላፊነት ማንኛውም ሳይናቅ ስራ የተባለው ነገር ኃላፊነት የመሸከም ነው። አይምሯችን እንደዚህ እያዘዝ ነው ስንመጣ ኃላፊነትን የመሸከም ነገር ሁሉ እየተሰማንና ለሁሉ ነገር ዝግጁና ብቁ እየሆነ እንድንመጣ የሚያደርገን አንዱ ነገር ነው። እንግዲህ እግዚአብሔር በዚህ ሁሉ ጥፋታችን ደግሞ ተባብረን ስንመጣ ያው ምንድን ነው ቅዱስ ጳውሎስ ምን ይላል? ለማይጠቅም ነገር ወይም ደግሞ ለማይረባቸው ነገር አሳልፎ ሰጣቸው። አሁን ይሄ ትውልድ እኮ ሁሉም እንደ ክርስትናና እንደ ኦርቶዶክሳዊ ተዋህዶ ሃይማኖታችን በ40ና በ80 ቀን እግዚአብሔር ልጅነት አግኝተን እግዚአብሔር ልጆች ነን እየተባልን እንኳን ከበረቱ ወጥተን ጠባቂ አጥተን እየባዘን የአምልኮት መልክ ያለን ግን ኃይሉን የካድን ማለት ነው። እግዚአብሔር ኃይሉን መካድ ማለት እግዚአብሔር የሚቆጣበትን እግዚአብሔር የሚያዝንበትን እግዚአብሔር የሚቀየምበትን ስራ ስንሰራ ማለት ነው። ከዚያም አልፎ እግዚአብሔር በዚህ ኃጢአታችን መተባበር፣ በዚህ ጥፋታችን፣ በዚህ ክፉ ስራችን ሁሉ እኛንንም ሀገርንም ሌላውንም ሊቀጣ የሚያስችል ሁሉ ቁጣ የሚያመጣውን ነገር እየሰራ ሲያየን ማለት ነው። ስለዚህ እንደው ጠያቂያችን የጠየቁት ጥያቄ መቼስ ይህንን መመለስ ያለብን እኛ ሃይማኖት ብቻ ሳንሆን ሁሉም ማህበረሰብ ተባብሮ ሊያመጣው የሚችል ነው። አሁን ዛሬ ብዙ ወገኖቻችን በወጣትነት እድሜ ያሉ እግዚአብሔር ይመስገን፣ አንዳንዶቹ በሴትነትም በወንድነትም እየኖሩ መንፈሳዊ ጸጋቸውን ላለማርከስ ቤተክርስቲያን ያስተማረቻቸውን የነገረቻቸውን እውነቱን ደግሞም በስጋም የሚከብሩበትን አስፈላጊ ነው። እግዚአብሔር ከፈቀደ ሀብተ ስጋም የስጋውን ሀብትም ንብረትም ሁሉም ነገር ያስፈልጋል ተብለን ከእውቀት ከስልጣን ከሀብት ጀምሮ እንደው ስነ ምግባራቸውንና ህይወታቸውን ጠብቀው በንጽህና በቅድስና የሚኖሩ በዚህ ሁሉ ጸጋ ሀብት ታድሏቸው የሚኖሩ ክርስቲያኖች አሉ። ለእኛ ራያና ትምህርት የሚሆኑ እነዚህ ናቸው ማለት ነው። እና ብዙዎቹ እንደዚህ ይህንን እግዚአብሔር የቀደሰውን ህይወታቸውን ላለማርከስ በጥሩ ስነ ምግባር የሚቀጥሉ አሉ። ነገር ግን አሁን ሴቷም ለባል ለሚስትነት የሚጠይቃት ባል ቢመጣ እንደ ጸበል ጸዴቅ ከዚያ በፊት እንቀራረብ ነው እንዴ? ሁሉም ሰው መጥቶ በቀጣይነት አብሮ መኖር ብቻ ሳይሆን እነሱን የሚመስል በእግራቸው የሚተካ ትውልድም ለማፍራት እግዚአብሔር በልጅ ሊባርካቸውም ገና ብዙ ህይወት ሊቀጥሉ ባሉበት ነገር ተቸኩሎ ቶሎ ወደዚህ ዓላማ እንግባ ነው። እንደው በስርዓተ ተክሊል እንጋባለን፣ በቁርባን እንጋባለን ተባብለው እንኳን ቃል ኪዳን ከገቡ በኋላ ፈተናውን አብረን ከማህበረሰቡ ስላለን ቶሎ ያ ነገር ተንሸራቱ ወይም ቤሴት ወይም በወንድ ችኩልነት ከዚያ ከጋብቻው በፊት ከዚያ ከተቀደሰው ዓላማ ውጭ ሌላ ነገር ውስጥ ነው።
በአንድ ቀን በሁለት ቀን ስህተት እንግዲህ ያን የመሰለ ገንዘብ የማይገዛውን በረከት ክብር አጥተው ይሄዳሉ። እንደው የሚሆነውን ነገር ነው የምንናገረው። በእርግጥም ፈተናው ከመጣ ከወደቁም ቤተክርስቲያን ለንስሐ ሕይወት አብቅታ በቅዱስ ቁርባን ቢሆን ቢያንስ እንዲጋቡ ታደርጋለች። ከተጋቡም በኋላ ደግሞ እንደገና ደግሞ አሁንም ቤተክርስቲያን የጥሪ ደወሏን አሰምታ ኑ ቅረቡ፣ የእግዚአብሔር በሩ ክፍት ነው፣ ማዕዱ ሱፉ ነው፣ ይህንን እንካችሁ ብሉ ጠጡ፣ የዘላለም ሕይወት አግኙ ብላ ቅዱስ ስጋውና ክቡር ደሙን በዚያ በታቦተ ምስዋዑ ላይ አክብራ ትጠብቃለች ምእመናን። ማዕዱ እንግዲህ ከቀረበ ከተዘረጋ የሚመገቡት ሰዎች በልተው ጠጥተው ያለ ዋጋ ማለት ነው፣ ያለ ዕዳ ጽናት የዘላለም ሕይወት ያገኙበት ዘንድ እንዲችሉ ሁሉ የሚጠሩ ሰዎች ናቸው እየተጠበቁት ያሉ። ስለዚህ ይህንን በስፋት ለምን እንደሆነ መነጋገር አለብን። በእያንዳንዳችሁም ዝርዝር ነገር ውስጥ ገብተን በየግል የውይይት ኮንፈረንስ ማድረግ አለብን። በጋራ በማይበሩ በግሩፕ ስም ይህንን ችግር ግባት ሊሆነን የሚችል እናንተ ከእያንዳንዱ እንዲያውም በህይወት ውስጥ ያላችሁ አንዳንዶቹ በእውቀት ከዚህ ጋር በተያየ የሙያ ክህሎት ያላችሁ ጥናት ያጠናችሁ የተጠና ነገር በእጃችሁ ያለ ሊኖር ይችላል። ትውልዱ ለምን እንዲህ ይሆናል? በየጊዜው ይጠናል አይደል? እኛ ሀገራችን ኢትዮጵያ ውስጥ ያለውን ለምሳሌ በወጣትነት እድሜ እያሉ ለዚህ ለዝሙት ሀሳብ ምክንያቱም ይህንን ሊያስደርግ የሚችለው ብዙ ሰው በዚህ በሽታ አልቋልና፣ በኤች አይ ቪ ያለቀ ህዝብ አለ። ዛሬ ምንድን ነው ኮሮና ያለ፣ ሌላም ነገር ተላላፊ በሽታዎች አለ። ከግብረ ስጋ ግንኙነት እኮ እንደው በነፍስ ብቻ አይደለም ኃጢአቱ እኮ በስጋም ያለው ቅጣት በማህበረሰቡ ዘንድ መገለል ነው። ሌላው ሰውን ገና በህፃነት እድሜ ገና በለጋነት እድሜ አዋቂ ነኝ የሚል አይምሮ ባለ አይምሮ ነኝ የሚል ሰው ድፍረት እየሰሩ ኃጢአት እየሰሩ ሁሉ እጅግ አሳፋሪ ነገር በየጊዜው እያየን ለህግ እየቀረቡ እናያለና እንዲህ የሚመስሉ ነገሮች እኛ ሀገር ላይ ለጉድ ናቸው፣ ስፍር ቁጥር የላቸውም። ስለዚህ ይህንን ርዕስ ምንፈታው ምናዳብረው እኛም በአቅማችን ብዙ ነፍሳት ለማትረፍ የምንችለው ስንወያይ ነው። በየግላችሁ ዝርዝር ሁኔታ ቅድም እንዳልኩት እኛው ጋር ደውላችሁልን ውይይት ሳንተፋፍ በአንድ ላይ ደግሞ በጋራ የግሩፕ ውይይት ማድረግ እንችላለን። በሶስተኛ ደረጃ ግብዓት ቅድም እንዳልኩት ባለሙያዎች ትኖራላችሁ በዚህ ውስጥ ያጠናችሁ ከዚህ ከመንፈሳዊ አስተምሮ ጋር ከወንጌሉ ጋር ከቅዱስ መጽሐፍ አስተምሮ ጋር አብረን አዛምደን የሚጠቅም ነገር እያለን ለሰው እንድናደርስ ማለት ነው። የነፍስ አድን ስራ እንድንሰራ ማለት ነው። ስለ ዝሙት በተከታታይ ይሄ ቀረሽ የሚባል ከብሉይ ኪዳን እስከ አዲስ ወይም ከኦሪት ዘፍጥረት እስከ ራእየ ዮሐንስ ድረስ ያለውን ስለ ዝሙት የሚናገረውን መጽሐፍ ቅዱስ ከዚህ ቀደም በዝርዝር አስቀምጫለሁ። ዛሬ ወደ ስራ መተርጎም ነው እና ሀሳቡ ኢሹ ቀላል ነገር አይደለም። ፋሽን ነው ምርት እንሰማለን። ያው ከማህበረሰቡ ጋር ስንኖር ሰው እስከ ድንግልናው መቆየት ሁሉ እንድን እየተባለ ነው። እንደምን እንደ ኋላ ቀር ያልገባት እንደሆነችው ተብሎ እንደሚነገር ሁሉ እስከዚህ ድረስ በድፍረት ሰዎች ሳያፍሩ በአደባባይ ሁሉ እንደገና ደግሞ ለቁም ነገር ቀረብ ብሎ ሰው ነው ሰው ናት ብሎ ሲታምን ወዲያውኑ ሰይጣን ነገሩን ቅይር አድርጎ ቅድም እንደተባለው ከዚያ ከተቀደሰው ከቃል ኪዳኑ ጋብቻ ውጭ ሌላ ጉዳይ ውስጥ እንግባ ይባላል። ከዚያ ውጭ ያው በየሰፈሩ በየከተማው በየመጠጥ ቤቱ በየምኑ መጓተቱ ምን ማለቱ ይሄ በሁሉም ዘንድ አንድ ጊዜ ወቅታዊ ወረርሽኝ ተላላፊ በሽታ የሆነ ነገር ነው። እናዝናለን ከትልቅ እስከ ትንሹ ከመንፈሳዊው እስከ ስጋዊው ድረስ ምንም እንደው ሳይለይ ማለት ይቻላል ሁሉም ሰው የጠፋበት የኃጢአት አይነት ነው። ጥሩ ሀሳብ ስለሆነ ሀሳቡን እያዳበርን በተለይ ለእኛ ግብዓት ያስፈልገናል። በአካለ ስጋ መጠታችሁ መወያየት እንችላለን፣ በስልክ መወያየት እንችላለን። እንደገና ደግሞ ለእነዚህ ግብዓት የሚሆኑን
ከዚህ የተነሳ ነው ብላችሁ ስለ ችግሩ ገጽታ በስፋት ፈተናውን ትዘረዝራላችሁ፣ ለመፍትሄው ደግሞ ሀሳብ ትለግሳላችሁ። ግባል እንሰበስብና እንዲህ እያደረግን እኛ በምንችለው ጥቂት ሰዎችን ማዳን ቀላል ስላልሆነ ማለት ነው። እንግዲህ በዚህ ለጊዜው ከባድ ወይም ደግሞ እኛን የማይመለከት የሚመስል ጥያቄ ሆኖ ግን ሲገባበት ትልቅ ስለሆነ ነው እኔም ወደዚያ የገባሁት ወደ ማብራሪያው ማለት ነው። እግዚአብሔር አምላክ ሁላችን ወደ በጎና ወደ ቀና ነገር ያምጣን፣ ከክፉ ነገር ሁሉ ይሰውረን። አሜን። ስብሐት ለእግዚአብሔር።